ስ ለመቀጠር ምንም ያስፈልግ ይመስልሻል? በቃ አስፈው ሲያወራ የማታቁትን መጠጥ አጥጡ። ሰላም ሰላም እንደምን ቆያችሁልኝ ውድ ውዴ ቻናል ቢሰቦች እንደምን አላችሁልኝ? ፈጣሪ መስገን እኔ በጣም በጣም ደህና ነኝ። ዛሬም እናንተን ዘና ፈታ በሚያርጉ ቪዲዮዎች ተመልሼ መጥቻለሁ። ይሄ ሁለተኛው ቪዲዮአችን ነው። ከንግዲህ በኋላ አዳዲስ ቪዲዮዎችን በየጊዜው የምታገኙበት ይሆናል ማለት ነው በዚህ ቻናል። ስለዚህ ለዚህ ቻናል አዲስ ከሆናችሁት ቻናሉን ሰብስክራይብ ማድረግ የቻናሉ ቤተሰብ አባል መሆን ትችላላችሁ። እንዲሁም ይህን ቪዲዮ ከመጀመራችሁ በፊት ላይክ ማድረጋችሁ እንዳረሱ ላይክ ስታደርጉ ለኔ በጣም ስለሚጠቅመኝ ላይክ ማድረጋችሁ እንዳረሱ እንዲሁም ይህን ቪዲዮ ሼር በማድረግ ማበረታታት ትችላላችሁ። ሐሳብ አስተያየታችሁን ኮሜንት ላይ አስቀምጡልኝ። በቀጥታ ወደዛው ቪዲዮአችን ገባለን። በቀጥታ ወደ ቪዲዮአችን እንገባለን። ይጀምራ ላይክ አርጉ። ወደ ቪዲዮአችን አሁን ጾም ተፈቷል ትጋብሽኛለሽ? ኧረ በስመ አብ እኔ ምሬልኝ። ኧረ በስመ አብ ሴቶች ስትባሉ ግን ምንድነው? በህይወት ዘመናችሁ የመጨረሻና የመጀመሪያ ጊዜ አንዴ ነው የጋበዛችሁት? መቼ? እሱንም በቃ ያኔ ሔዋን ጸበለሽ ለአዳም የጋበዘችው ጊዜ። እባክህ እሱንም ሰይጣን አሳስቶ ነው እንሂድ በል። ሴጣን አሳሶ ነው አጀ። ሴቶች ግን እንደዚህ ቋጣሪ ናቸው እንዴ? ታባላለ። እሺ ትዝታ ማለት ከሐዋሳ ሻሸመኔ አንድ ሰው በእግሩ ሲሄድ አንድ ሰዓት ተኩል ፈጀበት፣ ሲመለስ 90 ደቂቃ ፈጀበት። ምክንያቱም እንደነው ሲሄድ አንድ ሰዓት ተኩል ሲመለስ 90 ደቂቃ። በምንድን ነው ሄደው? በእግር ነው ሄደው። ሲመለስም በእግር ሲመለስ አላቅም። በመኪና ተመልሶ ነው? በመኪና ተመልሶ። ሌላ ጥያቄ፣ በኳታር በተካሄደው የ2022 የዓለም ዋንጫ አዘጋጅ ሀገር ማን ነበረች? እንዴ ስለ ጨዋታ አላቅም። አላይም ጨዋታ። እሺ ጥያቄ ልጠይቅሽ፣ ከአዳማ ናዝሬት ስንት ኪሎ ሜትር? አላቅም። አረ እየነገራት እኮ አንድ ልቀም አንድ የማታቁትን መጠጥ አጠጡ። እንኳን አደረሳችሁ። በመጀመሪያ ግን ይቅርታ አጠጡ እንዴ ቢቀርስ። ትላንትና ሌሊት ላይ ከጓደኛዬ ቴክስት ደረሰኝ። ሌሊት ላይ ወንድም ያልቻልኩም ወደ ቤቴ ና እንወሰደኝ፣ በጣም ሰክሬያለሁ አለ። መቼስ ጓደኛችሁ ነው እንዳትሉትም። ድጋሚ ከአንድ ሰዓት ከምናምን በኋላ ሌላ ቴክስት ገባለ። ቶ በቃ አትምጣ፣ ቤት ገብቻለሁ በሰላም ደደብኔ ነኝ ወደ ቤት የወሰድኩት። አረ ደስ ይላል። ጭራሽ እሱ አድርሶ ቢደርሻለሁ ይላላ። አይ በቃ የማታውቁትን መጠጥ አጠጡ፣ በቃ ይቅርባችሁ። ስ ለመቀጠር ምን የሚያስፈልግ ይመስልሻል? በቃ አስፈው ሲያወራ አክሽን እንዴ ምንድን ነው ሄደው? አዲስ ምራ አረ ሰፈርቱ ማበጣው ነው የምትመቸኝ። እንደገና ነው ይደገም ትብሽ እኔ ጉዲ እንደገና አላለቅሰው። አክሽን አስፋሲ ሲካ ደስ ይላል። በቃ እንዲህ ብለሽ 80 ሺህ አይ ግን ልክ ናት። በሆነ በጣም ብዙ ጊዜ ስላየው ነው የተወሰነ ፓርት እንትን አለው። በቃ የሆነ ትወና ነገር አለው። ብቻ እስኪ በጣም ቺክ አርጉት እስኪ ምናምን ከኔ ወይስ እስኪ በደንብ ቢስ ምናምን ይሁዱን ቢስ በተለይ በጣም ቺክ አርጉት እስኪ ሲያለቅሱ ምናምን ሰተኛ ፕሮፓጋንዳ ለመሰለኝ ሽምግልና። እሺ ይግቡ። እንደምን አመሻችሁ? ሁሉ ሰላም፣ ሁሉ አማን። እንዴት ናችሁ? ሰላም ናችሁ? እንዴት ቁጭ በል ቁጭ በል እሺ ፋዘር፣ እሺ ቁጭ በል። ሌላ እንግዲህ ሳልጨርስ አልቀመጥም። ምን ነበር ጉዳያችሁ? ያው እንግዲህ ልጅህን ለልጄ ለማለት ነበር የመጣሁት። ግን የልጅ ጥሮች ትንሽ ሊጓደድባችሁ ይችላል። በሬድ እንደዛ ተረጋጋ። እሺ ስንት ነበር ጥሎሹ? 5 ሚሊዮን ብር። 5 ሚሊዮን ብር እንዴ! ሮናልዶን ካልናሲር ብናስፈረው አይቀለልም እንዴ? ለማለት የፈለግኩት እኮ ፋዘር እንዴ መሰራ ትንሽ አልተወደደትንሽላቸው። እኔ እንደዚህ ያልኩበት የራሴ ምክንያት አለ። የእኔ ልጅ ማለት ጨዋ፣ የጨው ዕቃ፣ የተከበረች ክብረ ንጽህናውን ጠብቃ እስከዛሬ ድረስ ያቆየዋት
ወንድ ልጅ ባይኖ አይታ እንጂ ነክታ ማታቅ ሀገር ያወቃት ጻሃ ያሙቃት የጀግኒት ልጅ ነች የአይን ማረፍ የብቻኛ ልጅ ነች ለነገሩ አንተ ትልቅ ሰው ናችሁ ግን መዳፈሪያው ነብኝና ሳያችሁ በጣም ወጣት ነው የምትመስሉት ማ እኔ አሬማ አይታወኩኝ የታች ሰፈሩ ባልቻ ከብር ሽማግሌ ነኝ Hello. Man, zari matamma ikkawu. Tergum zamtaajutaala. Je masalkunu, yeselkeni yadallo. Be man mohonu gun sara mindinu. Ande masalachu, lijachin legizo tamal. Yo masal yekawota no. Malatkin ka 2 amad bwala imerek malatallo. Ka 2 amad bwala temerqo. መንግስት የሰጠው ስራ ፋዘር ምን ይያለ ነው ለጎም ኢንጂነር ፋዘር ይሌለ ቆይላሉ ይሌለ ደንፎ ይጫራ ጓይ ያለ ነው አትስማ ባከን ያሽቀበጠው ሽማል ባይቀርም ዝም ብለሽ ደሞ ይልጫ ታውቱም እንዴ ሴክሲ አንድ ሰው የሆነ ልጅ ኮ ነው እንዴ አመጣችሁ ይታም እንግዳችሁ ያው ፊት ለፊት አይታዩም እንዴ ወልድሙ ወጣው እሺ አባ የለዚህ ኮታ ተፈርዱ ልጅ ወስራቶ አ ነገሩን አበላሽው እኮ አታ ይሄ ነው አባ ይሄ ነው ያ ባለ ጋታ ነው ይሄ ደሞ ተንኳ አይደለም ምን የታሰበው ማጅራፍ መጪ ፋይናል ቦታቸው ነው ማጅራፍ መጪ ፋይናል ቦታ በቃ ሽምግልና ነው ግን ተበላሽ በቃ ዋጓል ይመቸው ይመቸው ወይኔ ጩጬ ሽምግልናውን አበላሸው እንጂ ዋጓል ይያለ ሽምግልና ተጣላለ በቃ ቆይ ግን እንደዚህ አይነት ጓደኛ ይስጣችሁ ነው አይስጣችሁ የሚባለው እስቲ ንገሩ አረ ዳጊ ምንም ብር እንኳን ያስኩን ዛሬ ታዲያም ችግራለሁ እኔ ጋቋል እሺ ዳጊ ችግሪ አረ በቃ ና ሄደ ምግብ እንምላ አረ ብር የለኝም ዳጊ ብር የለኝም አረ ና እኔ ጋር ላሳስ አንተ ሰርጉ ጋር እኮ ምን አድርጌ እንደሚል ሹፍ እኮ አጣው እኮ እንዴት ላርክ አረ ችግር የለም እኔ ጋር ሁለት ሹፍ አለ አንዱን ሰጣለሁ እሺ በቃ ያንተ ጋር ለማ ችግር የለም ዛሬ ኮሩም ተቀጣጥረን አርገች እኮ ጋር አረ ባክ እና ቶሎ ይዳ ሳይረፍ አረ አሞኛል ዳጊ እንዴት እንደሚሄድ አላውቅም ወገቤን በጣም አሞኛል እናም ችግር አለ ታዲያ እኔ ምን ማለት ምን አረ ተዋ ጨርሰዋ ጨርሰው ይሄ ነገር ጉይ ይከብዳል እንደ ብሩ ነገር አይደለም ለማጋራት ምናምን ይከብዳል የሚከብድ ነገር ነው ተዋ ጨርሰው እንጂ እንደዚህ አይነት ጓደኛ ይስጣችሁ ግን አይ ይስጣችሁ ይስጣችሁ አረ አንተ ግን በጣም ይደብራሽ አንተ ስንት አመት ሙሉ ከኔ ጋር ስንት ነገር ያሳልፈን ጓደኛ የሆነ አንተ ይሄ ሁሉ አመት ነው አንድ ሰዓት ጠቅጠቅ ሲያላረግ አንተ ምግር እንኳን ሰጥ እንደዚህ ነው የሚደረገው ሰጥ እንዴት ነው የሚጀንጀነው አትልም እንደዚህ ጠቅጠቅ አንተ እኮ ልፍስፍስ ሆነ ነው ማ አንተና ልፍስፍስ ሆነ ታ በቃ ጀነን ነበር ሴት ጋር ስትይ በቃ በቃ ጀነን ይያል ወንድ ልጅ ጀነን ሲል ነው ገብቶሻል ማ ያቺ አጭራ ሂድ ሂዳው ተነስካ ነግራት ሂድ አሁን ማ ጀነን ማለት በቃ ጀነን ምንም እንዳትልፍስ እማ a few moments later አንተ ልጅ ቷን ምን ብለህ ነው አንተ ለ እንደዚህ ጉድ ያሰጠኝ እንዴ ማና ጀነን ልጅስ ሰዓት ልጅስ ታረ ጀነን ምን ያወራል አልክም እንዴ እና ታዲያ ያው ነ መጄ ጀነን እኔ ያው ጀነን አንቺ ነ ጀነን ብዙ ጊዜ ጀነን ያው ስለማድሽ ጀነን ያው ጀነን ጀነሽ ጀነን አረ ደስ ይላል እሺ ትረኝ እሰይ ልጅ እኮ አንተ እንደወራት እየተልፈሰፈስክ አይደለም አይን አይኗን ይያያውራት ምንም አትልፈስፈስ አይን አይኗን ይያያውራት መልፈስፈስ አያስፈ አይናን አዎ አይን አይኗን ይያያውራት ሂድ ቶሎ በል ሳትሄድ አይን አይኗን ይያያ ምንና አንቺ አይኔ ይያያሽው ወዘ ላወዘ አንቺ ቺን ሙተጠቀማት ወይ ጀረን ይያላችሁ ዋት ጁት ወይ አይን አይኖን ይያያችሁ ተጠቀማት እስቲ ታንከር በደዊ ምንድነው ባለፈ ምግብ ቤት ተጣላህ ምናምን የሚሉት አረ ዝም ብላቸው ልክብቼ በየበላው ያፈጥን በቃ ዝም ብሎ እንደዚህ ያፈጣ ምን ታፈጣለህ ምን ታፈጣለህ በትትወጣጭራሽ ቢዙሽ ከዚህ ማት ወጪ ማለት ቢዙሽ ከዚህ ማት ወጪ አረ አባት ነኝ ነው ይለኛል አሁን አንተ ነው ከዚህ ማት ወጪ ማን ወጣለ ከዛ ወጣ ልክስን ወጣ ካራቲስ ነው መስለኝ ተሽከርከው ልቤ አይለኝ ዲ ብልብ ነጋግራይ ብልብ ነጋግራይ ዲ
አሁ ላዳስ ላዳስ እቲ እቲ ወጥኝ እንደ ሰው እንደ ተመረጠ አንተ ልቤ ቀረቀረው ሰናው ላመስክ ነው አይ እንደዚህ ማከማታ ኦሷት ጣላይ ይባል أردت سيلان بكا ايه اندى مكريونا جو كما توقو سوغا رات تالو بكا انداني انا توقونا أردت سيلان أرداني واندمي شاگرونيا لأرداني ترانسپورت غولوني دك فاي اني كو سوكو سوالو هاي بكام هاي بكام ها راكي على بوتان مهيدا تنش راكي على بوتان اكويت برارا عمد برارا بزالة يه بيزنس كلاس بيزنس واندم هادا نبو دقف بيزنس كلاس واندم هادا بيزنس كلاس بيزنس كلاس واندم هادا ران اريان سوال اريان አራ ጭራሽ ጭራሽ በቃ በዚህ ሙድ በዚህ ሙድ ተጀመረ አይ አይ አሪፍ ነው ግን አሪፍ ነው ብቻ እንደዚህ ሰው ቢጠይቃችሁ ትሰጣላችሁ እናንተ አይ አሪፍ ሙድ ነው ብቻ ይመቸው ይመቸው እና ጋይሶች የዛሬ ቪዲዮአችን ይሄንን ይመስላል ፈታ ዘና እንዳላችሁት ምንም ጥርጥር የለኝም ሐሳብ አስተያየታችሁን ኮሜንት ላይ አስቀምጣችሁ እንዳልሱ ለዚህ ቻናል ደግሞ አዲስ ከሆናችሁ እስካሁን Subscribe አላደረጋችሁት Subscribe ማድረግ የቻናሉ ቤተሰብ አባል መሆን ትችላላችሁ በቀጣይ ባሪ ቪዲዮስ ከነገናይ درس ይሄንን ቪዲዮ ላይክ አላደረጋችሁ ሰዎች ላይክ ማድረጋችሁ እንዳልሱ ማብረታቻ ስለሚሆነኝ ላይክ አድርጉ በቀጣይ ከዚህ በተሻለ ባሪ ቪዲዮስ ከነገናይ درس ሰላማችሁን አብዛልኝ